ሰላም ውድ ቤተሰቦች እንኳን ደህና መጣችሁ በዛሬው ዝግጅቴ የቴሌቪዥን ማስቀመጫየን እንዴት እንዳዘጋጀሁና እንዳሳመርኩ አሳያችኋለሁ እስከ መጨረሻው ከኔ ጋር ቆዩ ዛሬ እንግዲህ የገዛሁት ኔቲቪ ማስቀመጫ እዚህ ጋር ለማስቀመጥ አስቤያለሁ እንዳያችሁት ክፍት ቦታው ደግሞ ይሄንን ይመስላል እንግዲህ ይሄ የምታዩት የገዛሁት ቲቪ ዩኒት ነው የባርነዶር ቲቪ ዩኒት በጣም ቆንጆ ነው የሚገርማችሁ ወድጄዋለሁ ግድግዳውን ራሱ ሙሉ ስላደረገው በጣም ጉልት ብሎ ይታያል እንግዲህ የምታዩት ቴሌቪዥን ማስቀመጫው ያለበት አካባቢ የሩሙ ፎካል ፖይንት ስለሆነ በደንብ ማሳመር ይኖርብኛል ማለት ነው ፎካል ፖይንት ስል ዋና ሴንተር ኦፍ አቴንሽን እንም ደግሞ ዋና እይታ የሚያምር እይታ ያለበት ቦታ እንደ ማለት ነው ስለዚህ እንደዛ ስለሆነ በደንብ ለማዘጋጀት ሞክራለሁ ማለት ነው እንግዲህ ባለፈው እንደገለጽኩላችሁ ደግሞ ሞባርጌ ስለመጣሁ ገና አቃዎችን በመግዛት ላይ ነኝ ብታዩ ብትገዙት አያልቅም በጣም ነው የሚያደክመውና እንዲሁ በቃ ማንዴ በቀላሉ ቤት አይሞላም አንዳንዴ ትረሳላችሁ ምናምን እና እንግዲህ ዛሬ ደግሞ የቲቪ ዩኒት ስገዛ እንዴት እንዳዘጋጀው ሼር ለማድረግ ነው ይሄንን ቪዲዮ ወደ እናንተ ያመጣሁላችሁ እግረ መንገዴንም ደግሞ የትንሽ የክርስማስ ዲኮሬሽን እሰራለሁ በእርግጥ በዚህ አመት የሙሉ የቤት የክርስማስ ዲኮሬሽን አልሰራም ማለት ነው ነገር ግን ባለፈው አመት የሰራሁትን ማየት ከፈለጋችሁ ሊንኩን እተውላችኋለሁ እዚህ ጋር የምታዩት ደግሞ የክርስማስ ጋርላንድ ነው ብታዩ እስከዛሬ ከገዛኋቸው ሁሉ በጣም የወደድኳቸው እውነተኛ የሚመስል ለስላሴውና ቅጠሎቹ ሁሉ እውነተኛ ከዛፍ ቆርጣችሁ ያመጣችሁት ነው የሚመስለውና በጣም ደስ ይላል ፒውር ሳልት የሚባል ሾፕ ውስጥ ነው የገዛሁት በጣም ቆንጆ ነው እንግዲህ በዚህ ቲቪ ዩኒት አካባቢ የክርስማስ ዲኮሬሽን አድርጋለሁ ማለት ነው እነዚህ የምታያቸው ቦሎች ናቸው ብዙ ዲኮሬሽን ማድረግ አልፈልግም ሞር ናቹራል ሉክ እንዲሆን እፈልጋለሁ በቃ በቅጠሉና መብራቱን ብቻ በማድረግ ማለት ነው ስታዩት ደግሞ በኋላ በጣም ነው የሚያምረው ደስ ይላል እዚህ ጋር ደግሞ በኦል ዲኮሬሽን እየሰራው ነው ሳህኑ ጎድጎድ ስለሚል ውስጡ ይሄንን የመገቢያውን ሳህን ገልብጭ አድርግበታለሁ ሻማውን ለማስቀመጥ እንዲመቸኝ እቺ ደግሞ አለስ ያለች ክሪስማስ ሪዝ ነች እሷን አድርግባትና ከላዩ ላይ ሻማዎችን ሶስት ሻማ በባትሪ የሚሰሩ እነዚህን አድርግባቸውና የቲቪ ማስቀመጫው አካባቢ አስቀምጣለሁ እዚህ የምታዩት የአበባ ቫዝ ውስጥ ውሃ ጨምራለሁ ከጓሮ የቆረጥኳቸው የቅጠል ቅርንጫፎች አሉ ቤቱን ፍሬሽ እንዲያደርግልኝ እነሱን እዚህ ጋር በማድረግ የጠረጴዛዬን አሳምራለሁ እንዲሁም የተጨማሪ ማስጌጫዎችን አድርግባቸዋለሁ እንደምናውቀው አበባና ቅጠሎች ቤቱን ፍሬሽ የማድረግ አቅም አላቸው አሁን እንግዲህ አዘጋጅቼ ጨርሻለሁ ሙሉውን ደግሞ እናንተ እንድታዩት እጋብዛችኋለሁ መልካም ቆይታ
እሺ ውድ ቤተሰቦች እንግዲህ የዛሬ ቪዲዮዬ የገዛሁትን የቴሌቪዥን ማስቀመጫ እንዴት እንዳዘጋጀሁና እንዳሰመርኩ ለማሳየት ነው። እንደወደዳችሁት ተስፋ አድርጋለሁ። በሚቀጥለው ደግሞ በሌላ ዝግጅት እንመለሳለሁ። እስከዛው ድረስ መልካም ሳምንት።